ኑዋላችሁ እንደምናመሻችሁ ከኢትዮጵያ ሳተላይት ቴሌቪዥን ዋሽንግተን ዲሲ ስቱዲዮ የሰዓቱን ዜና አሰማለሁ ብሩክ ነ ነኝ ኢትዮጵያን ከመገንባቱ ሂደት ማንም ሀይል ሊያስቀምን አይችልም ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ ኢትዮጵያንም አፍሪካንም እንገነባለን ያሉት ዶክተር አብይ አህመድ ኢትዮጵያ ህልውና እንዲቀጥል ኦሮሞዎች ሀላፊነት እንዳለባቸው አሳስበዋል በጅማ ዛሬ በተጀምረው የሆዴል ዘጠነኛ ጉባኤ ላይ ተገኝተው ንግግር ያደረጉት የሆዴል ሊቀመንብርና የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ከጥላት ጋር ሆናችሁ የኦሮሞን ትግል ወደ ኋላ ለመመለስ ያሰባችሁ ካላችሁ ከጥላት ለይተን አናችሁም ሲሉም አስጠንቅቀዋል ተጨማሪ ዘገባለን ግርማ ኢትዮጵያ ከጠላቶቿ ጋር ባደረገችው ጦርነት ሁሉ ኦሮሞዎች ትልቅ ሚና እንደነበራቸው የገለጹት ጠቅላይ ሚኒስትር አብይ አህመድ የዚህችን ሀገር አንድነት ለማስጠበቅም ኦሮሞዎች ኃላፊነት እንዳለባቸው አስገንዝበዋል በጅማ ዛሬ በተጀመረው የኦህዴድ ጉባኤ ላይ ጅማን መሰረት አድርገው የጅማውን አባ ጅፋር የጠቀሱት ዶክተር አብይ አህመድ አባ ጅፋር ለኦሮሞ ብቻ ሳይሆን ለኢትዮጵያ ጭምር አርቀው የሚያስቡ ነበሩ ሲሉ ምስክርነት ሰጥተዋል ከዚህ በኋላ በኦሮሞ ስም መነገድ አይቻልም በማለት መልእክት ያስተላለፉት ዶክተር አብይ አህመድ አብሮ መቆም ማለት ጠዋት እዚህ ከሰዓት እዚያ መገኘት አይደለም በማለት አሳስበዋል የህግ የበላይነት የማስከበር ኃላፊነታችንን ለማንም አሳልፈን አንሰጥም ሲሉም ህግና ስርዓትን ለማስከበር ያላቸውን ቁርጠኝነት ገልጸዋል ኢትዮጵያን ከመገንባት ምንም ኃይል ሊያስቆመን አይችልም ሲሉም አጽኖት ሰጥተዋል የኦሮሚያ ክልላዊ መንግስት ፕሬዚደንትና የኦህዴድ ምክትል ሊቀመንበር አቶ ለማ መገርሳ በበኩላቸው ባስተላለፉት መልእክት ለሀገራችን ሰላምና አንድነት ተባብረን በጋራ መስራት ይገባናል ብለዋል መብታችንን ማስጠበቅ እንዳለብን ሁሉ በኦሮሚያ ክልል ውስጥ ያሉ የሌሎች ማህበረሰብ መብቶችን መጠበቅ አለብን ሲሉም አሳስበዋል የመንጋ ና ስርዓት አልበይነት የተስፋፋ ነው ሲል የሰብዊ መብቶች ጉባኤ አሳሰበም የሰብዊ መብቶች ጉባኤ በቡራዩ በሰላማዊ ሰዎች ላይ የተፈጸመውን ግድያ ጨምሮ በሀገሪቱ የተለያዩ አካባቢዎች የሚታዩ እርምጃዎች አሳሳይ መሆናቸውን አመልክቷል ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸው ሀገሪቱ ተጋርጦባት የነበረው አደጋ ያስታገሰ ና የዲሞክራሲ ጭላንጭል የፈነጠቀ ነው ሲሉም ኢሰመጉ አስታውቋል ግርማይ ነሐሴ 9 2010 በደቡብ ክልል ሸካ ዞን ብሔርን መሰረት ባደረገ ግጭት ሶስት ሰዎች መገደላቸውንና ንብረት መውደሙን ገልጿል በመንግስት ኃይሉ ጣልቃ ገብነት ግጭቱ የበረደ ቢሆንም እንደገና አገር ሽቶ ተጨማሪ ሁለት ሰዎች መገደላቸውን የሰብዓዊ መብቶች ጉባኤ ባወጣው መግለጫ አመልክቷል በኦሮሚያ ክልላዊ መንግስት ዞን ጎባ ከተማ የተደራጁ ወጣቶች ከነሐሴ 13 እስከ 16 2010 በፈጸሙት ጥቃት አስር ሰላማዊ ሰዎች መገደላቸውም ተመልክቷል በደቡብ ክልል በየም ልዩ ወረዳ ሐምሌ 15 2010 ሰልፍ በወጡ ነዋሪዎች መካከል በተከሰተ ግጭት ስድስት ሰዎች ሲገደሉ በርካታ ንብረት መውደሙን በዳውሮ ዞን ተርጫ ከተማ ነሐሴ 5 ና 6 በተካሄደ ሰልፍ ላይ በተነሳ ግጭት አምስት ሰዎች መገደላቸውንና ንብረት መውደሙን ይሰመጉ ገልጿል ናሴ 6 2010 በሻሸመኔ የኦሮሞ ሚዲያ ኔትወርክ ኃላፊዎችን ለመቀበል ከፍተኛ ህዝብ በተገኘበት እይንት ፈንጂ የጫነ ተሽከርካሪ መጣ በሚል በተፈጠረ ግርግር ሶስት ሰዎች ተረጋግጠው ሲሞቱ አንድ ሰው ደግሞ ቦምብ ይዞ ተገኝቷል በሚል ተቀጥቅጦ መገደሉንና ተዘቅዝቆ መሰቀሉን ሰመጉ ገልጿል ከነአሰያ 28 እስከ 29 በሶማሌ ክልል በተለያዩ ከተሞች በተለይም በጅጅጋ ዋርዴር ጎዴ ደግሃቡር ፊቅ ቀላፉ ብሔርን መሰረት ባደረገ በተመሳሳይ ቀንና ሰዓት በተፈጸመ የተደራጀ ጥቃት ከ100 በላይ ሰዎች ሲገደሉ በርካቶች የአካል ጉዳት ደርሶባቸዋል ስድስት አብያተ ክርስቲያናት ተቃጥለዋል በርካታ የንግድ ቤቶችና በመኖሪያ ቤቶች ዝርፊያና ቃጠሎ ተፈጽሟል በድሬዳዋ ከተማም በተመሳሳይ ጊዜ ውስጥ 14 ሰዎች መገደላቸውን ሰመጉ አስታውቋል በኦሮሚያ ክልል ምስራቅ ሀረርጌ በመዩ ሙለቱ ወረዳ ጎሪ ቀበሌ ማኅበር ውስጥ የሶማሌ ክልል ልዩ ኃይል ናሴ 13 2010 በፈጸመው ጥቃት 31 ሰዎች በጥይት ተገለዋል ናሴ 18 በድሬዳዋ ማረሚያ ቤት በተነሳ አመፅ አንድ እስረኛ ሕይወቱ ሲያልፍ በሶስት ፖሊሶችና በሶስት እስረኞች ላይ ከባድ ጉዳት መድረሱንም የሰመጉ ሪፖርት ይዘረዝራል የአማራ የማንነት ጥያቄ አንስታችኋል የተባሉ 8ያአምስት ሰዎች ኮረም ላይ መታሰራቸውን የጠቀሰው የሰብአዊ መብቶች ጉባኤ ሐምሌ 11 ና ሐምሌ 18 2010 ዋጃ ላይ ሶስት ሰዎች መገደላቸውን ናሴ 13 ደግሞ ኮረም ላይ አንድ ሰው መገደሉን ዘርዝሯል ከዚሁ ጋር በተያያዘ በአላማጣ ወረዳ ከዋጃ ጥሙጋ ሰሌን ውሃ ቢትሙ ሀርሌ አየር ማረፊያና በአጎራባች ቀበሌዎች 285 ሰዎች በናሴ ወር ተፈናቅለው ራያና ቆቦስ በአልማ ትምህርት ቤት መጠለላቸውን ገልጿል በደቡብ ክልል ጉራጌ ዞን በመስቃንና በማረቆ ማህበረሰብ መካከል ከቀበሌ ይገባኛል ጋር በተያዘ መስከረም 3 2011 እንሶኔ ላይ ሶስት ሰዎች ሲገደሉ ስምንት ሰዎች ደግሞ ቡታ ጅራ ላይ መገደላቸው ተመልክቷል በሳምንቱ መጨረሻ በቡራዩ በአሸዋ ሜዳ ና በክታ መንግስት ባረጋገጠው መሰረት ከ 2 ሰዎች በላይ መገደላቸውን ሰመግብ አስታውሷል ሰኞ መስከረም 7 2011 አዲስ አበባ ላይ አምስት ሰዎች በጸጥታ ኃይሎች መገደላቸውንም በመግለጫው አስፍሯል በተመሳሳይ ቀን በአርባ ምንጭ ከተማ ስምንት ሰዎችም በጥይት ሲመቱ የአንደኛው ህይወት ማለፉንም አስታውሷል የቡራዩ የጥቃት ምስሎች የድርጊቱን አፈጻጸም ጭካኔ ብቻ ሳይሆን የተደራጁ ኃይሎች እየተጓዙበት ያለውን አደገኛ አቅጣጫ ያሳያል ብሏል በከፍተኛ መስዋዕትነት የተገኘው የዲሞክራሲ ጭላንጭል ስር የሰደዱ ችግሮች እየተገዳደሩት ይገኛሉ ያለው ሰመጉ መንግስት ህገ ወጥነትንና ስርዓት አልበኝነትን በመቆጣጠር ረገድ ቸልተኝነትን አሳይቷል ሲል ወቅሷል የህዝባዊ ቁጣ ፈጣን ምላሽ ካላገኘ ፍጹም ወደሆነ ሥርዓት አልበኝነት ላለመሸጋገሩም ምንም አይነት ዋስትና የለም ሲልም አሳስቧል ጠቅላይ ሚኒስትር አብይ አህመድ ና ፕሬዚደንት ኢሳያስ አፈወርቂ የተፈራረሙት ባለሰባት አንቀጽ ስምነት ይፋ ሆነ ባለፈው ሳምንት በሳዑዲ አረቢያ ጅዳ ሁለቱ መሪዎች በፈረሙ ስምነት መሰረት በጸጥታና መከላከያ እንዲሁ በንግድና ኢንቨስትመንት መስክ በትብብር ለመስራት ተስማምተዋል በባህልና በማህበራዊ ጉዳዮች ጭምር በትብብር ለመስራት ፊርማቸውን ያኖሩት ሁለቱ መሪዎች በጋራ ኢንቨስትመንት ለመሰማራት ና የጋራ ልዩ ኢኮኖሚ ዞን ለመፍጠር መስማማታቸው ተመልክቷል ኢየሩሳሌም ተቅለጻዲቅ ዝርዝር አላት የጦርነቱ ዘመን አክትሞ የሰላም ዘመን መግባቱን ወዳጅነትና አጠቃላይ ትብብር መጀመሩን በአንቀጽ አንድ ላይ ያስቀመጠው የሁለቱ መንግስታት የስምምነት ሰነድ በፀጥታና መከላከያ በንግድና ኢንቨስትመንት ብሎም በሌሎች መስኮች በትብብርና በቅንጅት ለመስራት መስማማታቸውን ይዘረዝራል የኢትዮጵያን ኤርትራ የድንበር ኮሚሽን ዘሄግ ኔዘርላንድ ከ15 ዓመታት በፊት ያሳለፈውን ውሳኔ ተግባራዊ ለማድረግ በዚሁ ስምምነት ላይ ጭምር ያረጋገጡት ሁለቱ መሪዎች ለአካባቢውና ለዓለም ሰላምና ጸጥታ ለመስራት ሽብርን ለመዋጋት እንዲሁም ህገወጥ የሰ ዝውውርን ለመቅታት የመሳሪያና የአደንዛጅ እጾችን ዝውውር ለመከላከልም ተስማምተዋል ይህም አለም አቀፍ ህግን መሰረት ባደረገ መልኩ እንደሆነም ተመልክቷል በሁለቱ መሪዎች ደረጃ የተፈረመው ስምምነት አፈጻጸሙን የሚከታተል የሚመራ አብይና ንዑስ ኮሚቴ ለማቋቋምም ተስማምተዋል በአማርኛ በትግርኛ በአረብኛና በእንግሊዝኛ ቋንቋ የተዘጋጀው ይህ ስምምነት እንደ አውሮፓውያኑ አጣጠር መስከረም 16 2018 ጅዳ ሳውዲ አረቢያ ላይ ተፈርሟል በትርጓሜ ላይ የሚፈጠር ችግር ቢገጥም ሲያጋጥም የእንግሊዝኛው ቅጂ ዋና ሰነድነት እንዲያዝም ተስማምተዋል ሁለቱ መሪዎች ስምምነቱን ባደረጉበት ወቅት የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ የሳውዲ ንጉስ ና አልጋወራሽ ልዑል መሐመድ ሰልማን ተገኝተዋል ሁለቱ መሪዎች ላመጡት ሰላምም የሳውዲ ከፍተኛ ሜዳሊያም ተሸልመዋል መንግስት ልኡካን ከወጋዴን ብሔራዊ ነጻነት ግንባር አምራሮች ጋር አስመራ ላይ ተወያዩ ከኦብነግ ጋር በሚደረገው የሰላም ንግግር አካሄድ ላይ መወታቸውን ተመልክቷል የመንግስት ኮሚኒኬሽን ጉዳዮች ጽፈት ቤት ኃላፊ ና የሶማሌ ህዝቦች ዲሞክራሲያዊ ፓርቲ ሊቀንበር በአቶ አህመድ ሽዴ የተመራው የኢትዮጵያ መንግስት የሉካን ቡድን ከአድምራል ወይንም ከጀኔራል ሙሐመድ ኦማር ከተመራው የኦብነግ ሉካን ጋራ የተወያዩት አስመራ ውስጥ መሆኑም ታውቋል አስመራ ውስጥ ትላንት በተካሄደው ውይይት በቀጣይ በሚካሄደው የሰላም ድርድር አካሄድ ላይ ሁለቱም ወክኖች ስምነት ላይ መድረሳቸው ተመልክቷል የኦጋዴን ብራዊ ነጻነት ግንባር የጠቅላይ ሚኒስትር አብይ አህመድን የሰላም ጥሪ ተከትሎ እንደ አውሮፓውያኑ አቆጣጠር ናሴ 122018 ተኩስ አቁም ስምምነት ያደረገ ሲሆን ም ወደ ኢትዮጵያ መላኩ ይታወሳል ላይ ትላንት ተካሄደው ውይይት ኦብነግ ሊቀመንበር አድሚራል ሞሐመድ ኦማር ከተመራ ሁሉ ጋራ ለመዋየት ወደ አስመራ ከተጓዘው የኢትዮጵያ መንግስት ልኡካን ቡን ውስጥ በቅርቡ የሶማሌ ክልል እንዲመሩት የተሾሙት አቶ ሙስጠፋ መሀመድ ይገኙበታል ተመልካቾቻችን ከኢትዮጵያ ሳተላይት ቴሌቪዥን ዋሽንግተን ዲሲ ስቱዲዮ ለሰዓቱ የነበሩ ዜናዎች እነኝ ናቸው ከቀሪ ዝግቶቻችን ጋር አብራችሁ ቆዩ ብሩኪባስ ነበርኩኝ ኗላችሁ እንደምናመሻችው ከኢትዮጵያ ሳተላይት ቴሌቪዥን ዋሽንግተን ዲሲ ስቱዲዮ የሰዓቱን ዜና አሰማለሁ ብሩክ ባስ ነኝ ኢትዮጵያን ከመገንባት ውደት ማንም ሀይል ሊያስቀምን አይችልም ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ ኢትዮጵያንም አፍሪካንም እንገነባለን ያሉት ዶክተር አብይ አህመድ ኢትዮጵያ ህልውና እንዲቀጥል ኦሮሞዎች ሀላፊነት እንዳለባቸው አሳስበዋል በጅማ ዛሬ በተጀምረው የሆዴል ዘጠነኛ ጉባኤ ላይ ተገኝተው ንግግር ያደረጉት የሆዴል ሊቀመንበርና። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ከጥላት ጋር ሆናችሁ የኦሮሞን ትግል ወደ ኋላ ለመመለስ ያሰባችሁ ካላችሁ ከጥላት ለይተን አናችሁም ሲሉም አስጠንቅቀዋል ተጨማሪ ዘገባለን ግርማ ደገፋ ኢትዮጵያ ከጠላቶቿ ጋር ባደረገችው ጦርነት ሁሉ ኦሮሞዎች ትልቅ ሚና እንደነበራቸው የገለጹት ጠቅላይ ሚኒስትር አብይ አህመድ የዚህችን አገር አንድነት ለማስጠበቅም ኦሮሞዎች ኃላፊነት እንዳለባቸው አስገንዝበዋል በጅማ ዛሬ በተጀመረው የኦሆዴድ ጉባኤ ላይ ጅማን መሰረት አድርገው የጅማውን አባ ጅፋር የጠቀሱት ዶክተር አብይ አህመድ አባ ጅፋር ለኦሮሞ ብቻ ሳይሆን ለኢትዮጵያ ጭምር አርቀው የሚያስቡ ነበሩ ሲሉ ምስክርነት ሰጥተዋል ከዚህ በኋላ በኦሮሞ ስም መነገድ አይቻልም በማለት መልእክት ያስተላልፉት ዶክተር አብይ አህመድ አብሮ መቆም ማለት ጠዋት እዚህ ከሰዓት እዚያ መገኘት አይደለም በማለት አሳስበዋል የህግ የበላይነት የማስከበር ኃላፊነታችንን ለማንም አሳልፈናል